ፕሮፌሰር ፍሬም ይቅርታል ፈልክስ አገር ቤት ሲመለሱ ደንበሪዎቻችን ድንበራችንን አሳልፎ ለሱዳን መስጠታቸው ታሪካዊ ስህተት እኔም ባምሉ የምንልክ ደሮች ዘራይ ድረስ ደሮች የበላይ ዘለቀ ሰዎች መሬታችንን አሳልፎ መስጠታቸው ይህ ያለው እንደ ጥያቄ አዳት ነው በእግዚአብሔር ቤት አዳት ነው በሚድርም ግርስ Shame on us. Ethiopians. And then I'm not going to check with you on the people. አልስማማ የኛ መሬት 1 ሜትር እንኳን ለሰው እንድትሰጥ አልስማማ።